مشتارا فايف تفتيتي قرشي وسايات بوي الزقواجي ميت أنا سويات أرقوي تقوتي كما ميهورم كما أنا تري يما كا كان دمو يا مشتارا فاو قايت أرا أمبر الزقواجي أبا الزقواجم قاعدة قاوي بري مزانكا يلاتي كنا يا مكاي كنا أنن قايت أرا يامبر كتفونانا نانك أبانانا يكب قاوي قوي يا مكا كنا زي شكوشي رفا مالك يا هو عرفا يا سيتو تعرفا كان ميكبرو نغرو تشالو عرفا سنل هاونيا سيتو تعرفا مجمريا قوچو نزاجاجالن نات بالن ድንጋይ ጥነን ትንሽ ቀን አረፋ አስኪደርስ እንጠብቃለን አረፋ ባህል ቀን እናወጣለን ካስቀመጥንበት ቀን እናወጣለን እንጠፈጥፋለን እንጋግራለን ከዛ ወደ ጎመን እንሄዳለን ጎመን ሶስት አይነት ጎመኖች አሉ ካሼ እናዘጋጃለን ከነጭ አይቤ የሚታሽ የቦሌ ጎመን እናዘጋጃለን ማምሻት የሚባል ያው ጎመን በክትፎ የጎመን ክትፎ እናዘጋጃለን እነዚህን ካዘጋጀን በኋላ ሁሉ ነገር እንትናችን አቀርባል እያሞቀን ጎመን በተለይ ኮሬ ማንጨምራለን ቂቤን ጨምር ጎመን የጓሮ ጎመን ቢሆን ይመረጣል ካሽ ለመስራት የጓሮ ጎመን ቢሆን ይመረጣል የጓሮ ጎመን ምጣድ ኤሌክትሪክ ምጣድ ያለው ኤሌክትሪክ ምጣድ ቢኖር ይመረጣል ብዙ መሳት እንዲጎዳ አይስፈልግም በሱ የገለባበጥን አሙቀን ትንሽ እንትን ሲል እናወርዳለን ከዛ በኋላ እሱን ሽት ታርገናሽና እሱም ከነጫይ ቤጋራ አውተን ስራውን ከጨረሰው ከነጫይ ቤጋራ ይቀላቀልና እሱ የተለየ ነጫይ ቤት ውስጥ ይገባል ማለት ነው እንትን የቦሌ ጎመን ማለት ያው የመጀመሪያ እንትን ብለናል ያው በእንደዚህ አይነት ሰርቶ እንደዚህ አዘጋጅተን ቦሌ ጎመን ማለት ያው ይሄ ነው በእንደዚህ አዘጋጅተን እሱን ጨርሰን ካንትን ካልኖዲ ወደ ቤት ወደ ከማድ ቤት ወተን ወደ ሳሎን እንገባለን ማለት ነው እንደዚህ ሁሉ ነገራችን ካስተካከልን በኋላ ጎረቤት ቡና እንጠራለን ጎረቤት ቡና ጠርተን ያው ይቀመጣሉ ከዛ መጀመሪያ ቡና ሁሉ ነገር ተቀረበ ወዲ እስኪ ዱአ አድርጉ ምግቡ ቀርቧል ዱአ አድርጉ እንላቸዋለን ምርቃት ይባላል ያው እናርጋለን በዚህ ማሪና እንደንጃ እናንጎታ ከፍቲ ብሮ ጎታቴ ይጀኔ የሚኒስትር ደረጃ ይሳሉ እና አናክናትፍነይ አጣንም በጭጨነይ ዱአና ይሰላ መደርንም ይሳሉ ዓለምንም ቢናይ ቀናይ ዘበንም ይቀናኔ አወለህ ማዳውታን ዝም ምንን ቀረብ ሸከተማ ጀባ ባሁ ዱአሰክቱ ኢማም ሰለላሁ ዐለይሂ ወሰለም የባሁ ይህማህ አሚን የባሪ ይህማህ አሚን ሰላማ ምንንገ አዘሜ አሚን አሁን ጌታ ያውና ማተጁ አሚን ምንንገ ያውና ማተጀ አሚን መንግስተና ማማነ አሚን ገኛና ማማነ አሚን አመት ባልም ተወገሬ ንብራን ንውጣኔ አሚን ውዶቃር የራቅ አሚን እንመባው ይንሃም ቢናይ ቀናህም የህን አሚን ደስታ ይናየህ አሚን ያን ከመረህም በራህመቲከ اللهم صل وسلم على شيما شيسمان ديك سكت ولا ሰላም ሰላም ረሱላህ ሰለላሁ ዐለይሂ ወሰለም አውራ አላህ አርጋ አሚን አውራህ ነው አሚን አውራህ ነው አሚን ያሰሙከም ያሰሙ አሚን መስቀል መጀን አውራህ ነው አሚን አረፋይ መገን አረብ አውራህ ነው አሚን ወጣታችሁ አውራህ ይሁን አሚን ያ ረቢ የመንግስት ቤት እንግዲህ አረብ ያላ ታማኝነት ሆነ አላህ ያርክ አሚን መስቀል መጀን መስቀል መጀን አሊው ለማህ መገን ባሽን ተባረክ መገን አውራህ አላህ ያርጋችሁ ወጣታችሁ በወጣት ይሻል አሚን ያው ሴታችሁ በሴት ይሻል ማንንም ተወዳዳሪ መስቀል የማይቀርበው አላህ ያርክ በሻው ተነሳ በላ ሁሉ የሚያዘላህ ይሄ ማድ ማጀን እንዳረፈ ምን ቆየላህ ያር ሰይዳ ሲል ማጀን አላህ ይብራህ ማን አላህ ይሰጥ
ውጁ ይሰላና ባረፋ የምሽቲን ምክፋፉሊ ወበሩ ያጮረቹ ብጫ ባረፋ ተቀበረም ቀበሜታ ነቀባሜታ ባንከነና ደሞ የብር ቁምነነ በብር ይቁብ በዛ ቁብር ይውያ ያመት ይሰጅ ስለነ በዛንቀ የነና ግብር ታገባ አንቅፎ የምንበራ ጅበ ትስየው ይመካና ይመካና ያረፋ ይሄን ግብር ትስየው ወበሩ በዛብር ቀበም ነቀባም ባነሰና ውሳን ባነሰና ትስየው እቁቢ በመጀመሪያ በአመቱ ይቆርሺ በአመት ያረፋ ዋርሙ ያድጉ በዛንቀ ቁናም ትትመካ አመነች በቤቴታን በዛ በቁቢ ብር ይሰጅም ትሸው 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 ቃር እንንቃር ትስየም ቤቴታ ታገባዋ በዛንቀ ምንም ታትጨነቅ አመት ባሊታን ተደንጌታ ተምሴታ ተወላይታ ታበሮሴታ በሙሉ ፋባረችም አመት ባልታ ከብሩ ወበሩ ሌላ ያረፋ ያሾም ቃሩ በኢስቲፍቴ አረፋ ተሳምት ትቆይነማት ወረጀ ያጂ ወረጀ ነሰርባነ ውዶዶ አርባነ ይነሸ ቤቲ ደሞ ዚ ያጂ ዚ ግርግዳይ ዚ ጎሃይ ቀዌ ጎሃ ብሻ ጎሃይ ቀዌ ነጨ ጎሃይ ቀዌ በቤት ደሞ ባጅጌ ምሽትነት የታን ያዋሃር እንንመውታኑ ያጂ ኦንላይ ጠሬ ወበሩ ይጎርጭኝ ትትብር ነነብ ይባረችን ተጭናነቀችም የጅበም ውጥር በቤቴታ ወጨጭ ነነባ እንንሞታን ተሸኩች ቃር ሙጥር ሙጥር ቃር በዚ በዘንግኔታን ደሞ ዚያጆ ያመት ባለ ያረፋ ያወርጆ ግብር በቤቴታን ወታጅ ነነቦ ዚንንም ባንታዞ ምሽቲ ምሽትነት የታንቄንስ ባስለነ ታረፋ ይፍትፍቱ ዚንን ግብር ይመካና ቃር የወሰክቱ ዛ አቁቢ ታድጎ በሩ በዛንቀ ቤት ይባራይ ቀዌ ያሞለ ቤት ባና አፈረውታን ቤት ይሞለ በያንቀ ዛን ሞታን በፎጅጌ የምሽታረፋ ዋረ የምሽታረፋ ይፍትጌ ተማምተኛ በባረም ይመሰረት ዝረዝረማን ባቀረበ ይመሰረት በዛ መልከውታን ዛረፋ በዛ አይነት ፏዋርም ተውድ ተወዳጅ ተወላ በፍቅር ተደምወርም ቁናዬ አሚን ዋርም ዱዋ ሸኮችም ቢቄ መልከውታንን ማሚን ተበበረም በመዋባ አምስት ከነስንንም ቃት ይጣራ አትጌ በወላዳ አትጌ በጭየ ቃተ ጣረም ተደደቁም ተጫወችም ዛመት ባል በአምስት ከናንቄ ይፎጂ ወበሩ አባለይከ አፉ ሰላት السلام عليك يا سيدي السلام عليك يا سيدي يا رسول الله عفو الصلاه السلام عليك عفو الصلاه السلام عليك يا سيدي يا رسول الله عفو الصلاه السلام عليك السلام عليك يا سيدي يا عفو الصلاه السلام عليك عفو الصلاه السلام عليك يا سيدي يا رسول الله نجتمع السلام عليك السلام عليك يا سيدي يا رسول الله قامت بفين كل نجر يزجاجو يا عقبال بلالچ استي گلصوالچ كل نجر بقوب كل نجر سيتيو مياسفلغات نجر يعقوب سيدرسات معناتنو يبيت مياسفلغات يله نجر گيتاگيتوچ كله የሌላ ነገር አሁን የግድግዳ ላይ ይሄ የሚታዩ ቁሳቁሶች ሁሉ ለበዓል ቀን የምንጠቀምባቸው ቃዎች ናቸው እና ያ ሁሉ ቃ ይገዛል ቤቷ የሌላት ነገር ሁሉ ትገዛለች ቤቷ ታስባለች ታጌጣለች አረፋ ሊደርስ አካባቢ ደግሞ ማለት ነው እህቴ እንዳለችው ከግድግዳ ጀምሮ ግድግዳው ይሄ ጎና ይባላል የኛ የባህል ማለት ነው የባፈር ነው የሚሰራው ይሄ ቀይ አፈር ነው ያነጭ አፈር ነው ቤት ታስባለች ምድጃ ታስባለች ጅባ ከሌላ ጅባ ትገዛለች ያ ሁሉ እንደገና ደግሞ ማለት ነው ቆጮ ቀደም ብላ ነው የምታዘጋጀው ያ ቆጮ ካዘጋጀት በኋላ ደግሞ የቃሪሙ ገብስ ታዘጋጃለች ቆራለች ለቃሪሙ የሚያስፈልጉ ነገሮች ሚጥሚጣ ታዘጋጃለች ጨው ኮረሪማ ያ ሁሉ ዝግጅት ይደረጋል ሴት ማለት ነው ያ ሁሉ ካዘጋጀች በኋላ ማለት ነው በዓሉ ሲደርስ ደግሞ ማለት ነው የበዓሉ ዋዜማ ማለት ነው የቀሯት ነገር ካለ ያልተስተካከለ ነገር ሁሉ ታስተካክላለች ያ ካስተካከለች በኋላ ቅድሚያ አሁን ዛሬ ይሄ የሴት አረፋ ነው የተሰበሰብነው የሴት አረፋ ቀን ከጎመን ክትፎ ጎመን ክትፎ ታዘጋጀ ጎመን ተቀቀላለች ክትፎ ታዘጋጃለች ጎመን ክትፎ አይቡን ታዘጋጃለች በተለይ ሴት አረፋ ቀን እኛ ሴቶች እናቶች ስራ ይበዛብናል የዛን ቀን ማለት ነው ቆጮ ከመጋገር ጎመኑ ከመዘጋጀት ቂቤው ከመዘጋጀት ቂቤው መጀመሪያ የተነጠረ የተዘጋጀ ቂቤ ነው ያ ሁሉ ተስተካክላለች ያ ሁሉ ከተስተካከለ በኋላ ቡና አፍልታ
ጎረቤቶቿ ጠርታ እንደዚሁ አቅርባ አሁን ፍግዜ አይተሃል ጀባ ይባላል ትላልቅ አባቶች እናቶች ይቀርቡና ጀባ ይባላል ማለት ነው። ከዛ በኋላ ደግሞ መሪ የሚባል ነገር አለ ልጆች ከጓደኞቻቸው ካኳያቸው ጋራ እንደዚሁ ባማረ ሁኔታ በጣባ ተደርጎ ለሶስ ለአራት የብቻ ብቻቸው ይደረጋል የትላልቆች የብቻ የትናንሾች የብቻ ይደረጋል። ከዛ በኋላ ደግሞ ጎረቤት ደግሞ ተጠርቶ ደግሞ ለጎረቤትም እንደዚሁ ባማረ ሁኔታ የጉመር ክትፎ አይቢው ባይነቱ ተሰርቶ ሁሉ በቃ በደስታ ምናሳልፍበት ቀን ነው። ሌላ ደግሞ ከሌላ በሩቅ የሚመጡ ልጆቻችን ወንድማሞቻችን ይመጣሉ በዓሉን ለማድመቅ ይመጣሉ። እነሱ ሲመጡ ደግሞ ማለት ነው ሰንጋቸው ይዘው ነው የሚመጡት። ያረፋ ደግሞ አዲስ ልብስ ለልጆች ለእህቶቻቸው ለወንድሞቻቸው ለባህልናታቸው አዲስ ልብስ በማሰፋት ይዘው ይመጣሉ። በእንደዛው መልኩ ከጎረቤት ጋራ አብረን እስከ 5 ቀን ድረስ ማለት ነው እየተደሰተን እህቴም እንዳለችው ሻኛ በ5 ቀን ይቀርባል። እስከ 5 ቀን ድረስ በሙሉ ማለት ነው ጎረቤት ተራ በተራ እየተጠራራን የምናሳልፍበት በደስታ የምናሳልፍበት ያረፋ በዓል ነው። አረፋ በዓል ደግሞ ማለት ነው ሁሉ ልጅም አዋቂም በጉጉት የሚጠብቀው ነው። ደስታ የሚያሳልፍበት የሚደሰትበት ከሩቅ የሚመጡ ዘመዶቻችን ለበዓል የሚመጡበት በናፍቆት ተራርቆ የነበረው ሰው በናፍቆት ተገናኝቶ የሚደሰትበት ማለት ነው የኛ አረፋ ማለት ነው። እኛ ብቻ ሰርተን አንጨርሰው እኛ ብቻ ማለት ነው ልጆቻችን እያገዙን የኛን ሲደክመን እነሱን እያገዙን እነሱም ለወደፊቱ ደግሞ የኛን ባህል ተከትለው ነው የሚሄዱት ልጆቻችን ማለት ነው። በተለይ ደግሞ አሁን ይሄ ልጃገረዶች ማለት ነው ልጃገረዶች ያላገቡ ልጃገረዶች ማለት ነው ይሄ ግድግዳ ጎሆና ይባላል። ይሄ ግድግዳ ቀንት የሚቀቡት እነሱ ናቸው። ይሄ በቀይ በነጭ ብለው የሚቀቡ ይሄ ምድጃ ደግሞ የሚለቀልቁ ቤት ከመለቅለቅ ደጅ ከመጥረግ ቤት ከማስዋብ ይሄ ልጃገረዶች ናቸው በተለይ የሚያደርጉት ማለት ነው። እኛ ደግሞ እናቶች ደግሞ ማለት ነው ቆጮ ከማዘጋጀት ቂቤ ከማዘጋጀት አይብ ከማዘጋጀት ሚጥሚጣ የሚያስፈልጉ ለበዓሉ የሚያስፈልጉ ነገሮች ሁሉ እናዘጋጃለን። እነሱ ግን አጠቃላይ የቤት ማስዋብ ልጆቻችን ናቸው ሴት ልጃገረዶች ማለት ነው። ወንዶቹ ደግሞ እንጨት በመፍለጥ የበዓል የሚያስፈልጉ ነገሮች ሁሉ ግብአቶች በሙሉ በመርዳት ይተጋገዙናል ወንድ ልጆቻችን ማለት ነው። እና በእንደዚህ አይነት በደመቀ ሁኔታ ነው ያረፋ በዓል የምናሳልፈው ማለት ነው። ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ ያ ሀቢብላሂ ጌታዬ ሸልላ ኢማሙ ሸልላ ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ የዚህ አረፋውን እንኳን አሰላነ ኢማሙ ጌታዬ ሸልላ የቀጣይም ጌታ ያስላለ ኢማሙ ጌታዬ ሸልላ ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ ምንም ደመቀማ ኢማሙ ጌታዬ ሸልላ ረሽንታ ፈታ በረማየ ኢማሙ ጌታዬ በዚህ በገባ ማይደብር ከማማት ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ ሙላ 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 ኢማሙ ጌታዬ ሸልላ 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 ብሉ ጠጡ። አዎ ብሉ ብሉ የሚያንስ ነገር ካለ ይጨመር ብሉ። እና ያው እንግዲህ በባህላችን መሰረት እንደዚህ አምሮብን የባህል ልብሳችንን ለብሰን አረፋን በሚገርም ሁኔታ እያከበርን ያለ ነው። ያው እዚህ ጋር የምታየው ጥበብ እዚህ ጋር ቀዩ ጀግንነትን ነው የሚያሳየው። አረንጓዴ ልማት ነው። ይሄኛው ጀግናው ቀዩ ጀግንነትን ነው ያ ልማትን ነው የሚያሳየው። ቢጫው ደግሞ ሰላም ነው።
እና ይሄ እንትን የመጣው አሁን ሳይሆን ከጥንት እናቶቻችን አው ከቅድመ አያቶች ከምን የወረደ ነው። ያው እነሱ እኛ አሁን በባህል እንደዚህ እንትን ብለ ነው ብናመጣው እነሱ ፈትለው ዝርት ላይ ጥጥን ፈልቅቀው ፈትለው ሸማኔ ቤት ወስደው አሰርተው ነው እየለበሱ የነበረው ማለት ነው። አሁን ያው ዘመናዊ ነገሮች ስለመጡ ያ ነገሮች በከፊል እንደ ድሮ እንደ እናቶቻችን ባይወርድም ያው በሸማኔዎች እየተሰሩ እየመጡ ነው እንጂ መጀመሪያ ጥጥ ያመጣሉ ይገዛሉ፣ ጥጥ ይፈትላሉ። ከፈትን ካሉ በኋላ እንዝርት አለ፣ በእንዝርት እንትን እያሉ እያዳወሩ ምን እያሉ በቀሰም እየሰሩ ነበር። እናቶች ወደ ጥጥ እንትኖቹን ቆጥረው ነው ወደ ሸማኔ ቤት ሄደው አሰርተው ይሄንን የባህል እንትን የሚለብሱት ማለት ነው። እና አሁን ያ የጥንት የእናት የአባቶቻችንን ነገር በመከተል እኛም ባህላችንን እኛም በደረስንበት ሰዓት ያ ነገር መሆን አለበት በሚለው የድሮ የእናትና የቅድመ አያቶቻችንን እንትን ነው ይዘን አሁን እየተከተልን ያለ ነው። እና እንዲህ በአማረ ሁኔታ አረፋን እያከበርን ያለ ነው ያው የድሮ የእናቶቻችንን ነገር ይዘን ነው ማለት ነው። ስለዚህ ልብሳችንም አልባሳቶች ሁሉ የሚታዩት ያው በድሮ በእናቶቻችን የመጡ የባህል ልብሶች ናቸው ማለት ነው። እና ያው ሁሉ ነገር የሚያደምቅልን ያው ሁሉ ነገር እንትናችን ላይ እዚህ ድሮ በጀግንነት እንትን ያሉት ነው በራሳቸው እንትን ይህንን ጀግንነት አሉት። እዚህ ጋ አረንጓዴ ልማት አሉት ይህንን አሉት። ይሄኛውም ደግሞ ሰላምና ፍቅር ብለው ያው ድሮ እናቶች በሚናገሩት እንትን ይዘን ነው ያው ደረጃ በደረጃ የኔ እናት ለእኔ ስታወራ ሰማለኝ፣ የእሷ እናት ለእናቷ እናቷ እያወራችላት በዛ እንትን ነው አሁን እስከዚህ ድረስ የደረሰው። እኛም ለልጆቻችን እያስተማርን ባህልን በዚህ ሁኔታ እንዲቀበሉን ያው እነሱም እያስተማርን ያለን ነው። አፈራችንም ለም ነው፣ የመስቃም መሬት ደግሞ በጣም ለም ነው። አላ የተፈጥሮ እንትን አላት። ከተማዋም መሬቷም አቀማመጧም በጣም የተለየ ልዩ የሆነ ከተማ ናት። እንደዚሁ ቡታጀራ ማለት ነው። ቡታጀራ መስቃን ሀገር ላይ ስታየው እንግዳ ተቀባይ፣ እንግዳ አክባሪ ሁሉ ነገር ነው። በቃ ምቹ የሆነ ከተማ ናት። ምናልባት አሁንም በማየት በመናገር ብቻ ሳይሆን በማየት እንትን የሚባል ነው። በማየት በመናገር ብቻ አይደለም፣ በተግባር ያው የታየ ነገር ነው። ጅም እንዲህ ወጣ ገባ እንኳን ያልሆነ አገር ነው። ልማት ደግሞ ትንሽ ነገር ብትሰጠው ትልቅ አድርጎ የሚሰጥህ መሬት ነው ያለን። ህዝባችንም ለሰዎችም ያለው ክብር እኛም እንደዛው ነን። ስለዚህ ሀገራችንም ሰላም አላህ አርግልን። አሁንም ባህላችንም አመት አመት አረፋ ያደርሰን። አልሐምዱሊላህ ረቢል ዓለሚን አሚን ሰላተ ሰላም ረሰደ ሰራ በየዋሪህ መህን የዋሪህ መህን ግሮ ድመቀማ አረፋህም ድመቀማ ጅን በረማ ግሮ ጅን በረማ በአመት አመት ያስላህማ ያ አላህ ያ ረቢ አው ያናግባም ያግባ ያንጠኛም የጠኝ ያ አላህ ያ አላህ ዚዴንጋም ደሞ በቸኑ በኤማ በወገር የትገኛት ነው ግቦ ያ አላህ ያ አላህ አረፋ ንንጌ ደንቅ አረፋ አመት ቆረሽም ቲለፈት ይዝጓጂ የዚህ ድምቀት ዋርሙቴን ያ ኢላህ ያ ረቢ ጌታ ግሮ ድመቀማ በጨኛም ድመቀማ ያ አላህ ያ አላህ ሀጅ ሞረማ እንም ይወጅ እንንጌ ቁናይ እንድመነ ቁናይ ጌታ ያምረነ ሀጅ ቁናም ይኖርነ ያ አላህ ያ አላህ አህማ ሰፈነማ አህማ ሰፈነማ አበና አህማነ ማደም ህማነም ድመቀማ ያ አላህ ያ አላህ ገኘና አርቅ ሰላምህን ገኘና አርቅ ሰላምህን ኢትዮጵያ ሰላምህን መንግስተና መንግስትነት የድብር ያ አላህ ያ አላህ በኢትዮጵያ ቆሻሻ ይዋር ያርንም የተንሳ ቆሻሻ አፋ ይነሰን አርሱም ሸርህን አርን ተኳርስም የተንሳ ያ አላህ ያ አላህ ገኘና በረካ አግባ ረህመት አግባ የረህመት ዝናብ ያዝንብንና ያ አላህ ያ አላህ ደንጋና በወጡ በመደር ተወገሬት የግቡ ያትርፎ መግቡ የጥብጦም የግቡ ያ ረቢ ያ ረቢ አው ቢስሚላህ ረህማን ረሂም ያ ኢላህ ያ ረቢ ጌታዬ እኳ ዚያረፋ ያ ኢላህ ያ ረቢ ጌታዬ የደመቀ አረፋው ያ ኢላህ ያ ረቢ ጌታዬ የአመት ማውናን መጠቀለ አህነህማ ጎይታ ያሰከተነ ኢላሂ ያ አላህ ያ ረቢ አሽማቲና ሙግ ቀራ ሙግ ባሽን ቀና ትትብ ያ ኢላህ ያ ረቢ ጌታ የግሬ ደጣ ባናግባሽ ማገባሽ ፈያምስ ታጌ በህማት ያ ኢላህ ያ ረቢ ውቲ ጥምጭማሽ ቀናቤ ያ ረህማን ረሂም ካቲማ ነቢ አላሁመ ሰሊ። ሁላችንም እንግዲህ እዚህ ቁጭ ብለናል፣ ተደስተናል፣ ባህላችንን በሚገባ አክብረናል። ሁላችንም አላህ አዲስ ያርገን። ቢስሚላህ ረህማን ረሂም የተቀመጥንበት አረፋ
እንግዲህ ላመቱ አላህ ያብቃል። አሚን ያ ረቢ ያ አላህ አሚን። እኛ አገራችን ሰላም አላህ አርግልን። አሚን አገራችን ሰላም አላህ አርግልን። አሚን። እንግዲህ እስልምና በጣም ከባድ ነው። እስልምና አላህ ሁሉንም አንድ አላህ አርገው። አሚን አንድ አላህ አርገው ያ ረቢ ያ አላህ። በላኢላህ ኢለላህ ተጠርተን ሁላችንም አንድ አላህ አርገን ያ አላህ ያ ረቢ። ኢማን ይስጠን፣ በረካ ይስጠን፣ ርስቃችን አላህ ያስፋው ያ አላህ። የሰው ፍቅር ይስጠን፣ እኛም ሰው እንውደድ እንዋደድ። እከሌ እከሌ ሳንል ጌታ ብሔር ዘር ማንነት ሳንቀይር አላህ አንድ ያርገን። አሜን። አሁንም እኛ አንድ ነን፣ የሰዎች ክፍልፍል የለብን። አማራው፣ መስቃኑ፣ ስልጢ፣ ሶዶ ሁሉን አንድ ላይ አርገን ነው እያስተናገድን ያለ ነው። አሁንም የዘር ልዩነት አይምጣብን። አገራችን ሰላም አላህ አርገው፣ መንግስታችንም አላህ መንግስትነት ይጨምርለት ያ ረቢ ያ አላህ። እኔ ብያለሁ አላህ ይምላበት። ኢማሙ ሸልላ ጌታዬ ሸልላ ኢማሙ ጌታዬ ሸልላ አረፋ ማትን እንገያውናነ ኢማሙ ጌታዬ ሸልላ በገኘናና አልበላውን ላይንሳንና ጌታዬ ሸልላ በገኘና ጌታዬ ሸልላ የመስቃን ጠላት አንዥንየ ጌታዬ ሸልላ ኢማሙ ሸልላ ጌታዬ ሸልላ ኢማሙ ሸልላ ጌታዬ ሸልላ አረፋን ትንሽ ልግለጸው። በእኔ በጉርብትናዬ እኔ ጎረቤት ሆኜ ነው የመጣሁት። ጠርተውኝ ነው ምሳ እንድበላ። እምነቴ ደግሞ ሙስሊም አይደለሁም። ምናልባት አረፋን ለማክበር ነው እንደዚህ ተውቤ የመጣሁት እና አረፋ በዓል እኔ በጣም እቀናባቸዋለሁ። ምክንያቱም አረፋ ሲያከብሩ ከዓመት በፊት ጀምሮ ነው ዝግጅቱ እኔ ባየሁት። ምናልባት እነሱ ዘንግተውት ይሆናል። እናቶቻችንም የሙስሊም ልጅ ነኝ ያውቀዋለሁ እና ከዓመት በፊት ነው የሚጀመረው ዝግጅቱ። እንጨት ከዛፍ ላይ ቆርጦ አድርቆ ከመከመር አንጻር የወንዶች ስራ ቢሆንም ግን ከዓመት በፊት ነው ጀምሮ ነው ፀሐይ እንዲያገኝ ተደርጎ ያ እንጨት ለአረፋ እናቶች በጭስ እንዳይጨናበሱ የማድረግን ስራ ትልቁን ድርሻ የሚወስደው ወንድ ነው። ሌላው ከዛ ውጪ ደግሞ እንሰት ቆጮ ሁሉም ሴት ከገበያ አይገዛም፣ ከጓሮ ነው የሚያስፈቀው። እኔ ባየሁት ልክ እንሰት የሚፈነቅለው ወንድ ነው። ሴት ፈንቅላ እንትን ያው ከመፋቅ ውጪ ሴት እንሰት ፈንቅላ አታዘጋጅም። ያንን አስተካክሎ የሚሰጥም ወንድ ነው። ያም ለአረፋው ከመድረሱ ከአምስት ወር በፊት ጀምሮ ነው እንሰት መፋቅ የሚጀምረው። ምክንያቱም ቆጮ መብሰል አለበት፣ መወቀጥ አለበት፣ መታጠብ አለበት። ያንን ከማዘጋጀት አንጻር ትልቁን የአንበሳውን ድርሻ የሚወስደው ወንድ ነው። ምክንያቱም መፈንቀል ሴቷ አትችልም። መፈንቀል ያው ተበች ይባላል። ትልቅ ብረት እንደ ሳንጃ አይነት ነገር ነው፣ በሱ ነው የሚፈነቅለው። ያ ጉልበት ያለው ወንድ ስለሆነ ያንን ፈንቅሎ ነው የሚያዘጋጀው። እና ከአምስት ወር በፊት ጀምሮ የቆጮ ዝግጅት ይደረጋል። እኔ እናቴ ቤትን ባየሁት ልክ ማለት ነው። ከዛ ውጪ በአርሶ አደር ክልል ያሉ እናቶች እንደተባለውም ቀደም ሲል ሲናገሩ እንደነበሩ እናቶች እቁብ ይገባሉ። እቁብ የሚገቡት የገንዘብ ብቻ አይደለም፣ የቂቤ እቁብ አላቸው። እቁብ አሁን ወተት የምታልብ ሴት አንድ ሳምንት አንዷ ቤት ያቺን እጣ የምታዘጋጀው ቂቤ ይከመራል። በቃ ያቺኛዋም እንደዛው እንደዛ እያለ ያ ውጆ ይባላል። የቂቤ እቁብ ነው። የብር እቁብ ደግሞ አላቸው። የተራረፉ እነ ሚጥሚጣ ቅመማ ቅመሞች የሚገዛዙባቸው እንዳይቸገሩ ሴቶች እቁብ ይገባሉ። በዓሉ ሲደርስ አባወራ አይጠየቅም። ይሄ ቂቤ ቅመማ ቅመም ቂ እንትን ምንድን ነው ይሄ ቆጮ፣ ሌላም ሌላም ወጪ ባል አይጠየቅም። ባል ከብት ነው የሚጠየቀው። እንጨት ከምሯል፣ እንሰት ፈንቅሎ ለሚስቱ ሰጥቷል። ያንን አስፍቃ መዘጋጀት ያለባት ጎበዟ ሴት ትዘጋጃለች። ወንዶች አረፋ ሲደርስ የሴቶች አረፋ በዓልን ያው በአማረ በደመቀ መልኩ ሴቶች እንደተናገሩት በዛ መልኩ ይከበራል። ወንዶችም የዛ የአረፋ ቀን የሴቶች አረፋ ቀን ተቋዳሾች ናቸው። የተባለው ሙሉ ይሁን።
አክብራችሁ ጠርታችሁኛል የተከበረ አዱኛ ቤታችሁ ይግባ እንዳረፋው ድመቁ እንዳረፋው ድመቁ አገራችን ሰላም ይሁን አገራችን ሰላም ይሁን ልጆቻችሁ በሙሉ የወለዳችሁት ይባረኩ ሳሊ ይሁኑ አላህን የሚፈሩ ይሁኑ ጌታዬ እኔ መቼስ ያው በማህየማ እንደበቴ ነው መለመነ ጎንበስ ያለ ቀና ይበል ጎንበስ ያለ ቀና ይበል ልጆቻችሁ ይደቁ ይደጉ በቡር ይደቁ አገር አስጠሪ ይሁኑ የጓደኛ ሙሲባ ያዝላቸው ጌታዬ ያአላህ ያረቢ የነበረውን አረሳም ያአላህ ያረቢ አንደበቴን ርቶ አርገው አሜን ዛሬ እዚህ ጋር ተሰብስበን ሄር ያመርቃ ነበር ዱዓ መቅቡል ሆኗል ልባል አሜን አረ ልባል እነዚህ ሰዎችም ከራቀ ቦታ ነው የመጡት መንገዳቸውን አላህ ይጠብቅላቸው በሰላም በቀኝ ይግቡ አሜን በቀኝ ይግቡ አሜን በቀኝ ይግቡ አሜን ያልወለደ ያ ይውለድ አሜን ያላገባ ያግባ አሜን ማንንም በዘር ማንዘራቹ መሃን አይኖር አሜን መውለድ ጸጋ ነው እኔ ውስጤ የሚያምረው በዛ ነው መውለድ ጸጋ ነው እኔ በልጆቼ እንዳረኩላችሁም በልጆቻችሁ እረፉ አሜን እረፉ አሜን እኔ ለፍቼ እዚህ አድርሻለሁ እነሱ ደግሞ ተራቸውን እየለፉልኝ ነው ለነሱ እንጀራ ይውጣላቸው የእናንተም ልጆች እንጀራ ይውጣላቸው ማይ ማሙሼ ሊላህ ማሙ ሊላህ ነብይ ተወለዶ በመካ መሬት ማሙ ሊላህ ከወይዘራ ሚና ከደጓ መቤት ማሙ ሊላህ የማሙ ሸሊላ ተላ የሸሊላ ማሙ ሸሊላ ናቢረ የማሙ ሸሊላ ጌታ የሸሊላ ማሙ ሸሊላ የማሙ ሸሊላ ተሬ ተሬ ታ ማሙ አይላ ጌታ የሸሊላ ተሩ